አምላካችን ሆይ አንተ ኢትዮጵያ አምላክ ኢትዮጵያ ሀገራችንን ከበሽታ ነጻ አርግልን ልጆቿን ጠብቅልን የህዝባችንን ብሶትና ጸሎት ስማልን ያንተው ናትና አሜን Yes! Yes, I am This one has been special occasion to the African woman La da da የቆንጆዎች ቆንጆ አንቺ ትጉ ሴት ቁመናሽ ማራኪ ውብነሽ በእውነት ጥግታ ሲጃለሽ ለተወዳደሽ የደም ገንቦ ኮነሽ አግታ ጉር ያለሽ ሽምብት ታይኔ ዛግበት ትርሽ ወተት መስሎ ሰጥቶሻለሁ ሰጉሽ ትጉርዞማ ወደው ከትከሻ አይኔ ሲያጎላ ሲያበራ ቤሌን ላነ አንቺ የዋ ጋሽ ባይነሽ እስቲ ጋገግ ይታገርሽ ይታውቂታው ድብቁ ወጥሽ ከመጣየ ታለበት እንመበድነትሽ ነይነ አንቺ የዋ ላዳ ቆንጆ ወጭ ቆንጆ አንቺ ትጉ ሴት ቁመናሽ ማራኪ ውብነሽ በእውነት ጥግታ ሲያለሽ ለተወዳደረሽ የደም ገንቦ ኮነሽ አግታ ጉር ያለሽ ገትሽ መግቡ ባተባገቃም ገረትሽ ገዳኑ ጌጥም አይፈልግም ስባይ መላሙ ገርሽ ነገነ ግርሙ ልዩ ነው ባደረ ከዚሽ አደኩሩ ላይ ላደዋ አንቸጋ ነይነ ኩበሸጋ ከሁሉም ከሁሉም ውበት ያነገስሽ አንቺም እንድትታ ከሰው ሁሉ በልጠሽ የመልክሽ ቀለም ነው ያደመቀልሽ ኩሪ አፍሪካዊ በጥቁርነትሽ ናይነ የሳያ ኩምስ ሌክተ ብላካይስ ዋዳ Let's go.